سلام የተከበራችሁ ቤተሰቦቼ በዛሬው ቪዲዮ ላይ እጅግ በጣም አስፈላጊና ጠቃሚ ሐሳብ ይዤላችሁ መጥቻለሁ። እህቶች ይሄን ቪዲዮ በጥሞና እንድትሰሙኝ ፈልጋለሁ። ከሰማችሁ በኋላ ለሌሎች እህቶችም ሼር አድርጉላችሁ። እጅግ አስፈላጊ ስለሆነ የብዙ እህቶች ጥያቄ ነው። በጣም በተደጋጋሚ እንዲያነ ጥያቄዎች ከእህቶች ዘንድ ይነሳሉ። ብዙ ጊዜ ኮሜንት ላይ ማነባለሁ። ይሄን ነገር በደንብ በእንዲያነት መንገድ ልትገነዘቡ ይገባል። ካለበለዚያ ግን መውጣት ማትችሉት የልብ ስብራት ላይ ልትወድቁ ትችላላችሁ። አካልሽን ስለፈቀድሽለት አካልሽ ላይ ልታረጉ የሚገባቸውን ገደቦች ስለነሳሽለት መታቆዩ ወንድ ያ ብቻ ለመቆየቱ ምክንያት የሚሆነው ወንድ እህቴ ባል ሊሆንሽ አይችልም ብቻ ሳይሆን ግን ያቆስልሻል። ከዚህ ቁስለት መዳን ደግሞ እጅግ በጣም ፈታኝ አስቸጋሪ ከባድ ነው። ወደን ዲያነት ፈተና እንዳትገቡ በዛሬው ቪዲዮ ላይ ለታቁ ለተጠነቀቁ የሚገባቸውን ሐሳቦች ነግራችኋለሁ። የተከፈተን ነገር መክደን የተከደነው እንደመክፈት ቀላል አይሆን። ምን ማለት ፈልጌ እንደሆነ በግልጽ ሳብራራው ይገባችኋል። እህቶች ከብዙ እህቶች ከሚነሳልን ጥያቄዎች መካከል አንደኛው ይሄ ነው። ፍቅረኛ አላቸው። ከፍቅረኛቸው ጋር በሚገናኙበት ጊዜም ደግሞ በአካል ተገናኝተው በሚያወሩበት ጊዜ ግለሰቡ ከሷ ጋር ሲቀራረብ ከሚቀራረቡባቸው ምክንያቶች መካከል ወይም ደግሞ ከሚገናኙባቸው ምክንያቶች መካከል በቀጥታ በወንድና በሴት መካከል ያለውን ግንኙነት ማድረግ ባይሆንም ግን ከዛ ጋር ሊቀራረብ የሚችሉ ነገሮችን ለማድረግ ነው። ያን ነገር እሷ ከከለከለችው ግለሰቡ የማክረፍ አትወጂኝም አታፈቅሪኝም የማለት ምላሽ ይሰጣታል። ማጠቃለያ አሁን ሁለት ወንድና ሴት አብረው ስላደሩ ብቻ አይደለም እቺ ሴት አካላዊ ፍቃደኝነት ሰጣለች ምን ነው አብሮ ማደር ዝም ብሎ በአንድ ጊዜ አይመጣም ወይም ደግሞ አብሮ ማደር ብቻ አይደለም ተጽኖ የሚፈጥረው በኋላ ላይ መጥቀሳቸው ስራምራውም አካላዊም ተጽኖ የሚፈጥረው አካላዊ ፍቃደኝነት በራሱ መነካካቱ እንዲህ አይነት ሁኔታዎች በራሱ ከትዳር በፊት የሚከፍቱት ልብ አካባቢ ላይ የሚፈጥሩት አይምሮ አካባቢ ላይ የሚፈጥሩት ከገደብ ያለፈ መጣበቃል። ይሄ የሴት ልጅ ተፈጥሮ ነው። ሴት ልጅ አካላዊ ፍቃደኝነትን ለወንድ ልጅ በመትሰጥበት ጊዜ ተፈጥሮ ነው። ይሄ ተፈጥሯዊ ጉዳይ ነው። ከወንዱ ጋር በጣም የመጣበቅ በወንዱ ላይ እምነት ይመጣል። ወንዱን ይበልጥ የማፍቀር ወደ ወንዱ ይበልጥ የመቅረብ ባህሪያት በተፈጥሮ አላት። ምክንያቱም ሴት ልጅ ፍቅር ስለሚገዛት አንድ ሴት ልጅ ከትዳር በፊት ከግለሰቡ ጋር ስትሳሳም ስትነካካ ሌሎች ነገሮችን ስታደርግ ጅግለሰብ እንደሚያገባት እርግጠኛ ካልሆነችው ሰው ጋር በጣም ቁርኝነትን እየፈጠረች ነው። በባለፈውም ብያችኋለሁ የተፋቀረ ሰው ሁሉ አይጋባም። መፋቀር ለመጋባት የሚከድ መንገድ ነው እንጂ መጋባት አይደለም። ፍቅረኛሞች ሊለያዩ ይችላሉ። በብዙ ምክንያት ሊለያዩ ይችላሉ። ማግባባቸው ብዙ ነገሮች ተፈጥሮ ሊለያዩ ይችላሉ። በዛ ሰዓት ላይ ግን እቺ ሴት መሄድ ከነበረባት መንገድ ጥሳ ከግለሰቡ ጋር ትዳር ውስጥ መፈጠር የነበረበት ቁርኝነትን ፍቅር ህይወት ውስጥ ስትፈጥር ከዚህ ግለሰብ ጋር መለያየቱ አስቸጋሪ ነው የሚሆነው። ለዛም ነው ጥቂት ማይባሉ ሴቶች ከግለሰቡ ላለመለየት ከግለሰቡ ጋር ረጅም ርቀት ለመሄድ ግለሰቡ ከነሱ እንዳይለያቸው ግለሰቡ ፈልጎ ለመለየት ፈልጎ እንኳን ማለት ነው እስከ መለመን እስኪመስል ድረስ ሶስተኛ ወገን እስከ መጠቀም ግለሰቡን እስከ ማስገደድ እስኪመስል ድረስ ከኔ ጋር ካልሆንክ ወደሚል ንትርክና ጭቅጭቅ ውስጥ የሚገቡት ትክክለኛ ባልሆነ ሰዓት ከዚህ ግለሰብ ጋር በጣም የጠበቀ ቁርኝነትን ስለፈጠሩ ነው። መፋቀር አንድ ጉዳይ ነው። መፋቀርን ከመያጠነክረም ደግሞ መፋቀርን አንድ ደረጃ ከፍ ከመያረግ ነገር መካከል አካላዊ ግልጽኝነት ነው ያጫውሉ። በባልና በሚስት መካከል አካላዊ ግልጽኝነት ያስፈልገበት ምክንያት በሁለቱ መካከል ይበልጥ ቁርኝነት ለመፍጠር ነው። አካላዊ ግልጽኝነት ስል በግልጽ ባላብራራውም ግንኙነትን አብሮ ማድረግ አካላዊ ፍቃደኝነትን መስጠት ከግንኙነት በፊት ያሉ ጤናማ ነገሮችን የማድረግ ሁኔታዎችና ፍቃዶች በባልና በሚስት መካከል ለመኖር ያለበት ምክንያቱም መጣበቁም መቆራኘቱም በባልና በሚስት መካከል ግዴታ አስፈላጊም ጤናማም ስለሆነ በፍቅረኛሞች መካከል ግን በባልና በሚስት መካከል ያለው ወይም ደግሞ ሊኖር የሚገባው ያ በጣም መቆራኘት
بفكرني يا موش مكاكل تلك بلو مغبات اللي باتو كالبال الزا قلة سبوا ستقودا بفكر هو توست متاقس يلي اللي بات نقرو تشنم اسكا متاقس ترسالج النزا متاقس وشنمو بتاكاراني سو تافيت يالاتننا ينبراتن واقا لأور رباتي جلا يالكو تعلو تنقر قلس اندونا تاسفارة قال أكالهو قلس أنينت سيت لجلا ميفاترو كباد يما قرانيت تفاترو يبهاري اللو عند سيت لج عندو عند كنفرانسي سمات ميفاتر باد تلك تسنوال فكرانيا يمتلو عند كنفرانسي سمات የሚፈጥር ባት እጅግ ከባድ ሆነ ተጽኖ አለ ይሄ ተጽኖ ምንድነው ከወንዱ ጋር ይበልጥ ያቆራኛታል ከወንዱ ጋር ይበልጥ ያጣብቃታል ለወንዱ ያላት ስሜት ይበልጥ ይጨምራዋል ይሄ ስሜት ደግሞ ጤናማ ባልሆነ መንገድ ሲጨምር በኋላ ላይ ከግለሰቡ ለመለየት መለየት ባለብኝ ሰዓት እንኳን መለየት ግዴታ በሆነበት ሰዓት እንኳን ራስሽን የጎዳሽ አብረሽ እንድትቀጥይ ጫና ሊያሳድርብሽ ይችላል ብዙዎች ያልተረዱት ግንኙነት ብቻ ይመስላቸዋል ሴት ልጅ ከትዳር በፊት መከልከል አለባት አካላዊ ግጽኝነትንም መከልከል አለብሽ ወንዱ ጋር የሚፈጥረው ተጽኖ የለም ወይ ካላችሁኝ ወንዱ ጋር የሚፈጥረው ተጽኖ አለ ነገር ግን አንድ ነገር ልነግራችሁ ፈልጋለሁ ወንድ ልጅ የውነት ሲያፈቅርሽና እንዲህ አይነት ባህሪ ውስጥ ላይ ከሌለ ستكلكيو امونيو مكبل ستكلكيو امونيو مكبل تفطروي بحار يالو كالتبكله وستو وستو كالتبكله مالت من مالت فلكي اندونه مدم باورارالاچوال گلسبو تيناما كهونه وستو لي منم يگودلو نگروچ كليلو اونتهنيا فكر كانچيگا كالو ايهن يمتبت يمتاگسا قمالو گلسبو گن ايه بحاريو كهونه كانچي بفيت بزو وستو لي تفطرو نگروچ كالو ባህሪ ከሆነበት ይሄን ነገር ሲያደርገው የነበረው የለመደው ነገር ከሆነ ይሄን ነገር መቆጣጠርም ደግሞ ታክሶ ማለፍ ሊከብደው ይችላል በተመሳሳይ መንገድ ሴት ልጅ ላይም ይሄ ነገር ይፈጠራል በነገራችን ላይ አንድ ሴት ልጅ መጀመሪያ ፍቅር ግንኙነት ውስጥ ገባች ከዛ ግለሰብ ጋር አካላዊ ግልጽኝነት ከነበራት በቀጣይ ፍቅር ህይወት ላይ ከቀጣይ ሰው ጋር አካላዊ ግልጽኝነትን ለመፍቀር ወይም ደግሞ ለመጀመር በጣም ከፍትናት ቀላልናት ግለሰቡ በአንድ ቀን በሁለት ቀን ብዙ አካላዊ ግልጽኝነትን እንድትፈቅደለት ሊያረጋት ይችላል ለምንድነው ይሄ ተፈጥሯዊ ባህሪ ስለሆነ መጀመሪያ የነበረን ተፈጥሯዊ ማንነታችንን ስናጣ ሊፈጠር የሚችል ሰዋዊ ባህሪ ስለሆነ ግለሰቡ ጋር ወንድም ጋር የተፈጠረው ይሄ ነው ሳይንሳዊ በሆነ መንገድ ሳስረዳችሁ ሁለት ሴትና ወንድ ከግንኙነት ጋር ሊገናኙ የሚችሉ ነገሮችን ሰውነትን አይምሮን ሊያነቃቁ የሚችሉ ነገሮችን በሚያደርጉበት ጊዜ መሳሳምን ጨምሮ በሚያደርጉበት ጊዜ በወንድና በሴት ውስጥ ሰውነት ውስጥ የሚመነጭ ሆርሞን አለ በተለይ ሴቶች ላይ ኦክሲቶሲን ብለን እንጠራው በወንዶች ላይ ደግሞ ቬዞፕሬሲን ብለን እንጠራው ሆርሞን አለ እነዚህ ሆርሞኖች ዋነኛ ስራቸውም ደግሞ ሰውነታችን ውስጥ ከሚሰሩት ስራዎች መካከል ሴቶች ላይ ቀድሞ የተቀስቀሱት ሆርሞን ሴት ልጅ ከግንኙነት ጋር ተያይዞ ነገሮችን በመታደርግበት ጊዜ ይሄ ሆርሞን ይመነጫል። ይሄ ሆርሞን አንደኛው ስራው በተፈጥሮ የተሰጠው አንደኛው ስራው ከተቃራኒ ጾታ ጋር የማጣመር ከተቃራኒ ጾታ ጋር ልዩ ሆነ ተሰስረን ከተቃራኒ ጾታ ጋር እሱን ስታይ ከሱ ጋር ስትገናኝ ከሱ ጋር ስታወራ ተለየ ስሜት እንዲሰማት ለሱ ፍቅር እንዲኖራት ይበልጥ ከሱ ጋር ቅሩኝነት እንዲኖራት የሚያደርግ ሆርሞን ይሄ ሆርሞን ልክ መጀመሪያ አካባቢ ላይ በሚመነጭበት ጊዜ እቺ ሴት ለግለሰቡ የተለየ ፍላጎትና ስሜት ይኖራታል ይሄ ሆርሞን ግን የተለያየ ሰው ጋር በተለያየ ጊዜ በሚመነጭበት ጊዜ የተለያየ ሰው ጋር ያለው ግብረ መልስ ይለያያል አንድ ሴት ልጅ መጀመሪያ ከነበራት ፍቅረኛ ጋር በሚኖርበት ጊዜ የሚመነጭበት መንገድና በቀጣይ ጊዜ የሚመነጭበት መንገድ ይለያያል። ያ ማለት እቺ ሴት አይምሮ ውስጥ የማመዛዘን አንዱን ካንዱ የማበላለጥ ባህሪ ውስጥ ገባለች። ይሄኛው ከዛ ይሻላል። አሁን በግልጽ እንደሚወራው ማለት ነው። ጤናማ ያልሆነ ነገር ግን ሰዎች ወይም ደግሞ ሴቶች ዘንድ እንኳን በግልጽ የሚወራው እንትና ሲስም በጣም ጎበዝ ነው። ብለን ደፍረንስ ክንናገር ስብእናችንና አተንስ ክንናገር የደረስንበት ሁኔታ ከዚህ ጋር በተገናኘ ነው። በተመሳሳይ መንገድ ወንድም ልጅ ለይሄ ነገር ያን ነገር ይፈጥራል ሲደጋገም
سوچ باند واند زان لو مدام باند سيت باند واند اند واند دمو باند سيت يمسناتنا يمتامن اقماچون تفطراي بحرياچون اياتو يدال بنداينت لمدوست يمتا وندلج ناقوم ايه النجر ان ادرغ بتيو اشي بلو لمقبل يتشجر يچلا اشي بلو لمقبل يتشجربت مكنيات جن اسو ندميلو كانچوچ منورالچلم يالو نجر ادلم مكنياتو مكنياتوم كانتو منورال چلم يالا يالو وندلج ايهن نغر بنادرك اني قات ينام ما سميت هيفطرم يالشو تنام ما سميت هيفطرم مالتكو بولتاچن مكاكل قريتا لي يفطر يچلا ليالي ين يچلا ليالشو ايهن يالشو يانچلا بلو كالا درغن بلو ياسكدجشم نبر بساعتو گنگله سبو يان نغر سلافلگو يتتقمو زهري نو انجي بتككلم لانچ فكر سلاالو بچا ارلم ايهن نغر كانچ كا يادرغ يالو بمسروت بوالفو بياچوالو بوند لجنا بسيت مكاكل بتفطرو ايه سميتنا فلاغوتالو وندلج بتفطرو ايه فلاغوتالو انشي فكرنياو سلوونش بتشا كانشي غا بتشا ادلم يمساسن فلاغوت يالو كالتامنلش بكر يبالفون بياچوالو ليتامن كالفلهغه بكر ايه نغر بتفطرو عند سو غا بتشا ودم انشي ساي بتشا ادلم ايه فلاغوت نيمتا متامن سلاله نو بال لميستو سلامي تامن نو انداي ناتو نيتاوچن كميستو غا ما يدرغو انجي ليلا سيت ساي فلاغوتو سلاماي نس ادل باون ساعات فتنا يهونوس مندنو اسو ادل اتشاودو ايغلسب انجي زلميا فكرش بيتش ادلم كانچي غار مساسام ليلوش نغروچ ما ادرغ يفلغو بالا فكرش نورو هي النغر ال طيقشم نبر اتشاودو توچ اوناتم يا فكرش كونا لي تاغسش يغبال يان نولت نغرو ميغباو سو بتفطرو هي فلاغوتالو የማውደድ የማፍቀር ነገር ብቻ አይደለም በተፈጥሮ ይፈልጋውት አለ ሁለት ተቃራኒ ጾታዎች ሲተያዩ ሚነሳ ፍላጎት አለ በእንዲያነ መንገር ተረዱ እንጂ ይሄ ወጥመድ አይሸውዳችሁ ስለሚወደን ስለሚያፈቅረኝ ነው እኮ ኖ ሚወድሽ ሚያፈቅርሽ ከሆነ ሊታገስሽ ይገባል ቀድሜ የተቀስኩት ነገር እንዳይፈጠር ትክክለኛ ባልሆነ ሰዓት ተገቢ ባልሆነ ሰዓት ከመይሆን ይሰውጋ ማይሁን ጥምረትና ቅሮኝነትን ፈጥረሽ በኋላ ከዚ ሰው ለመውጣት ይህን ሰው ለመርሳት እንዳትቸገሪ ሌላ ትዳሩስ ገብተሽ እንኳን ህይወትሽ እንዳይበጠበጥ ሌላ ትዳሩስ ገብተሽ ተገደሽ እንዳትኖሪ ለግለሰቡ ፍላጎትም ፍቅርም ሳይኖርሽ ማለት ነው ከዚህ በፊት የሰራሽው ስህተት አይምሮሽና ህሊናሽ ውስጥ ተቀርጾ ፈተና እንዳይሆንብሽ በተቻለሽ አቅም እነዚህ ነገሮች ተገንዘብ የግለሰብ አካላዊ ግልጽኝነትን ስለፈቀድሽለት ብቻ ከሆነ ያቆየሽው ያለሽው ይሄን ግለሰብ ማቆየት ቆስለትን እንጂ የሚያስከትለው ትዳር መልካም ፍቅርን መልካም ባል አያመጣልሽ። በዛሬ ቪዲዮ ላይ አንድ ጠቃሚ ሐሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣዩ አስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ሆነላችሁ። ይሄን ቪዲዮ ለሌሎች ቶችም ሼር አድርጉላችሁ። መልካም ጊዜ ባይ።